የተከሏቸውን ችግኞች ተንከባክበው ለፍሬ ለማብቃት ቁርጠኛ መሆናቸውን በባህር ዳር የአረንጓዴ አሻራ መርሃ ግብር ተሳታፊዎች ተናገሩ። ርዕሰ መስተዳድር አረጋ ከበደ በባህር ዳር ባስጀመሩት የአንድ ጀንበር የችግኝ ተከላ መርሃ ግብር ከፍተኛ የስራ ኃላፊዎችን ጨምሮ የከተማው ነዋሪዎች ተገኝተዋል። ዘጋቢያችን ዘመኑ ይርጋም በቦታው ላይ ነበረ። ዘመኑ መቀጠል ትችላለህ። አመሰግናለሁ ሀብታሙ። የአረንጓዴ አሻራ የአንድ ጀንበር መርሃ ግብር እንግዲህ ዛሬ የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ በመላ ሀገሪቱ እየተካሄደ ይገኛል። በአማራ ክልልም እንግዲህ ይኸው የአንድ ጀንበር የችግኝ ተከላ አረንጓዴ አሻራ መርሃ ግብር እየተከናወነ ነው የሚገኘው። እንደ ሀገር ቀደም ብለህ እንዳስታወቀው እንግዲህ 600 ሚሊየን ችግኝ ለመትከል ግብ ተጥሎ ነው ዛሬ እንግዲህ በጠዋቱ 12 ሰዓት ጀምሮ መካሄድ የጀመረው። ይኸው የአንድ ጀንበር የችግኝ ተከላ መርሃ ግብር እንግዲህ በክልላችን ርዕሰ መዲና ባህር ዳር በተለይም ደግሞ ደብረ ማርያም ቤተ ክርስቲያን አካባቢ በይፋ ርዕሰ መስተዳድር አረጋ ከበደ በተገኙበት ከፍተኛ የመንግስት የስራ ኃላፊዎችን በተገኙበት ተጀምሯል ማለት ነው። እንግዲህ እንደ ክልላችን 285 ሚሊየን ችግኝ ለመትከል ነው ዛሬ ግብ ተጥሎ የተጀመረው። ርዕሰ መስተዳድሩ በቦታው አሻራቸውን ካሰረፉ በኋላም እንግዲህ ለመላው የአማራ ህዝብ መልእክት አስተላልፈዋል። ርዕሰ መስተዳድሩ እንግዲህ በመልእክታቸው የአረንጓዴ አሻራ አላማ ምን እንደሆነ በስፋት አንስተዋል። የሰው ልጅ አላማው እንደሆነ ነው ርዕሰ መስተዳድሩ ያነሱት። በዚህም እንግዲህ የአረንጓዴ አሻራ እንደ ሀገር ላለፉት 6 ተከታታይ ዓመታት ሲከናወን መቆየቱን አንስተው በዚህም እንግዲህ የታዩ ለውጦችን በስፋት አንስተዋል። የደን ሽፋንን ከማሳደግ ባሻገር ምርትና ምርታማነትንም በማሳደግ ጉልህ ሚና እየተጫወተ መሆኑንም ነው ይፋ ያደረጉት። በአጠቃላይ እንግዲህ የአረንጓዴ አሻራ እያስገኝ ያለውን ጥቅም ምክንያት በማድረግ ሁሉም ማህበረሰብ በዛሬው የአረንጓዴ አሻራ የአንድ ጀንበር የችግኝ ተከላ መርሃ ግብር እስከ ምሽቱ 12 ሰዓት ድረስ እንዲሳተፍ ነው ጥሪ ያስተላለፉት። የክልሉ በምክትል ርዕሰ መስተዳድር ማዕረግ እና የገጠር ዘርፍ አስተባባሪ ዶክተር ድረስ ሳህሉ እንግዲህ መልእክት አስተላልፈዋል፣ አሻራቸውንም አስቀምጠዋል። ዶክተር ድረስ ሳህሉ እንግዲህ በዛሬው ዕለት እንደ ክልላችን በሁሉም ዞኖች 285 ሚሊየን ችግኝ እንተክላለን ብለን ነው እንግዲህ ያስጀመር ነው ብለዋል። በተለይም ደግሞ በችግኝ ተከላ ዝግጅት ወቅትም የሚተከሉ የዛሬ 285 ሚሊዮን ችግኞች ኢኮኖሚያዊ ጠቀሜታ እንዲኖራቸውም ታሳቢ ተደርጎ እንደታቀደ አንስተዋል። በዚህም 40% የተዘጋጁ ችግኞች ኢኮኖሚያዊ ጠቀሜታ ያላቸው ናቸው። 60% ደግሞ አጠቃላይ ስነ ምህዳርን የሚያሻሽሉና የደን ሽፋንን የሚያሳድጉ እንደሆኑ አንስተዋል። መትከል ብቻውን ግብ አይደለም ያሉት እንግዲህ የግብርና ቢሮ ኃላፊው ዶክተር ድረስ ሳህሉ ሁሉም ማህበረሰብ ዛሬ የተከላቸውን ችግኞች መልሶ እንዲንከባከብም ጥሪ አስተላልፈዋል። በችግኝ ተከላ መርሃ ግብሩ እንግዲህ በርካታ ዜጎች ተሳትፈዋል። የመከላከያ ሰራዊት አባላትም እንግዲህ በዛሬው ባህር ዳር በተካሄደው የአንድ ጀንበር የችግኝ ተከላ መርሃ ግብር ላይ ተሳትፎ አድርገው ነበረ። በተለይም ደግሞ የአየር ወለድ ኮማንዶ ክፍለ ጦር ምክትል አዛዥ ሌተናል ኮሎኔል አየልኝ አስናቀ መከላከያ ሰራዊት እንግዲህ በየሄደበት ግዳጅን ከመወጣት ጎን ለጎን ሰላምን ከማስጠበቅ ጎን ለጎን እንዲህ አይነት ሀገራዊ ንቅናቄዎች ላይ እየተሳተፈ እንደሚገኝ አንስተዋል። ለዚህም የአረንጓዴ አሻራ የችግኝ ተከላ መርሃ ግብር አንዱ ነው። ባለፈው የክረምት ወራት በተለያዩ የችግኝ ተከላ መርሃ ግብሮች ተሳትፈናል። ዛሬ ደግሞ ጥሪ በተደረገልን መሰረት እንግዲህ በአንድ ጀንበር የችግኝ ተከላ መርሃ ግብር አሻራችንን እያሳረፍን ነው። በዚህም እንግዲህ የህዝብ ደጀነታችን ከማረጋገጥ ጎን ለጎን እንዲህ አይነት ሀገርን የሚያሳድጉ ጉልህ ንቅናቄ ፕሮግራሙ ግብሮች ላይ እንሳተፋለን የሚል ሀሳብ አንስተዋል። ያነጋገርናቸው የህብረተሰብ ክፍሎችም እንግዲህ በተለይም ባለፉት አመታት በአረንጓዴ አሻራ የችግኝ ተከላ መርሃ ግብር ተሳትፎ አድርገናል፣ አሁንም አጠናክረን እንቀጥላለን፣ የተገኘውንም ጥቅም በውል እያረጋገጠን ስለሆንን የአረንጓዴ አሻራ የችግኝ ተከላ መርሃ ግብራችንን አሁንም እንቀጥላለን ብለዋል። ዛሬ የተከሏቸውን ችግኞችም ተንከባክበው እስከሚጸድቁ ድረስ እንግዲህ እንክብካቤ እንደሚያደርጉ ነው ያነሱት። በአጠቃላይ የአረንጓዴ አሻራ የአንድ ቀን ጀንበር መርሃ ግብሩ ዛሬ 12 ሰዓት ጠዋት ተጀምሮ እስከ ምሽት 12 ሰዓት የሚቆይ ይሆናል ማለት ነው። ያለኝ መረጃ ይሄ ነው። ሪፖርተራችን ዘመኑ ይርጋን አመሰግናለሁ።